አሰላሙ አሌይኩም ወረህመቱላህ ወበረካቱ የተወደዳችው የጄሉ ቲቪ የየኢትዮብ ቻናል ተከታታዮቻችን እንደምን ሰንብታችሁልናል እኛ ሰዓታችን ጠብቀን እንሆ በሁለት አበይት ጉዳዮች ወደ እናንተ መተናል ከመረጃዎቹ ጋር አብራችሁ ቆይታ የማደርገው እኔ ሙሐመድ ንጉስ አብዱ ነኝ ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑን ከወዲሁ እንጠይቃለን ሚዲያ ሚዲያና ኮሚኒኬሽን 1 ተኛ ዓመት ተከብሯል ይህንን የተመለከተ መረጃ የምናደርሳችሁ ይሆናል ሌላው ደግሞ ከሰሞኑ የመስጅድ ፈረሳ ጋር ተያይዞ መስጅድና ኢስላም ያለው ቁርኝነት ምን ይመስላል የሚ ነው አንድ ጉዳይም ወደ እናንተ የምናደርሳችሁ ነው ሆነው እናንተም ተመልካቾቻችን እኛ መርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን በድጋሚ ከልብ እናመሰግናለን ካፍታ በኋላ ወደ ጉዳዮቹ እናመራለን ተመልሰናል ተመልካቾቻችን ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ሀሳብ አስተያየታችሁም እንድሰጡን በዚሁ አጋጣሚ እንጠይቃለን ወደ ቀዳሚው መረጃችን ነው የምናመራው የጄይሉ ሚዲያና ኮሚኒኬሽን ጄይሉ ቲቪ አስራአምስተኛ ዓመት በትላንትና ሁለት ተከብሯል። የጄሉ ሚዲያና ኮሚኒኬሽን የአስራ አምስት ዓመታት ጉዞ በፈተና በጽናት በተስፋ ቀጣይ ጉዞ በአዲስ ምዕራፍ በህብር በሚል መሪ ቃል በትላንትና ነው በግራንድ ሊያና ሆቴል በታላቅ ድምቀት የተከበረው በመርሃ ግብሩ በርካታ እንግዶች ተገኝተዋል ሚዲያው በአስራ አምስት ዓመታት ጉዞ ውስጥ የሰራቸው ዘርፈ ብዙ ስራዎችና ያጋጠሙት ፈተናዎችም በመድረ መድረኩ ለታዳሚያን ገለጻ ተደርጓል በተጨማሪ ደግሞ የአክሲዮን ሽያጭም ተካሂደዋል መረጃው እንደሚከተሉ ይቀርባል ጀማል አህመድ አላሁ ስብሓናሁ ወተላ ረዥም እድሜ ሰጥቶት ገና ብዙ ኸይር ስራ እንደ ኢስላም እንደ ሀገር እንዲያበረክት አላህን እየለመንኩኝ ንግግሬም በዚህ አቆም አለው እንሻ አላህ አባታችን ሓጂ አላ አላህ ቀብራቸው ኑር ያርጋቸውና መስጊድ ላይ ሚሕራብ ላይ ሆነው። ከተለያዩ ሀገሮች መሻይኮች ዑለማዎች ብዙ አስተዋጽኦ ያደረጉ ሰዎችን ሲሸልሙ ያው እንደምታውቁት ደረሳ ናቸውና የሚሸልሙት ነገር ሲያጡ የለበሱትን አውጥተው ነው የሚሸልሙትና ኢንሻአላ እሳቸውን በማሰብ እንሻላ ችኛዋን ሻሌል ለጀማል አህመድ እንዳበረከት እንድትፈቅዱልኝ ሚዲያ ያስፈልገናል ይሄ ላይ ሁላችንም መተዋመን አለብን ጠንካራ ሚዲያ ያስፈልገናል ሚዲያውን የምንመሰረተው ለጀማን ስንል ወይ ለሌላው ስንል አይደለም ለራሳችን ስንል ነው ቅድም ብለውታል ዶክተር የምጨምረው ነገር አይኖርም በዚህ ሚዲያ ላይ ተሳትፈን እንደ ሰደቃም ጭምር ነው ብዬ አስባለሁኝ እኔ እየተራባ ሚሄድ። ለትውልድ ወደ ትውልድ የሚተላለፍ ማንነታችን የሚገለጽበት ጠንክረን የምንወጣበት የምንሰማበት ስለሆነ ይህን ሚዲያ በእውቀት እንድንደግፍ አደራ ላለሁ አክሲዮን እንድንገዛ አደራ እያልኩ እኛ በድርጅታችን በአሚን ሆስፒታል አማካኝነት የግማሽ ሚሊዮን ብር አክሲዮን ለመግዛት ቃል ይገባለን ሚዲያ እና ኮሚኒኬሽን የዛሬ 15 ከዛም በፊት ሲጀመር እስላማዊ የቴሌቪዥን ፕሮግራሞችን ለመስራት አልነበረም የጀመረው እና የተለያዩ የቴሌቪዥን ፕሮግራሞች የማስታወቂያ ኤቨንት ኦርጋናይዝድ የማድረግ ስራዎችን እና ሌሎች ከሚዲያ ጋር የተገናኙ ስራዎችን ለመስራት ነበር እና በዚህ ጉዞ ውስጥ ወደ ኢስላሚክ ፕሮግራሞች የመጣ ነው እንደ አጋጣሚ የኢቢኤስ መጀመር ነበር ኢቤኤስ ምናልባት እዛ የእጃችሁ ላይ ያለውን ወረቀት እንደምታዩት ከኢቤስ ጋር የተለያዩ ፕሮግራሞች ለመስራት ስምምነት ስለነበረን አምስት የተለያዩ ፕሮግራሞች እንሰራ ነበር ከዛ በኋላ ኢቤስ ወደ አየር ሲመጣ ቢላል ሾ የሚል የቴሌቪዥን ፕሮግራም ጀመረ ቢላልሾ የቴሌቪዥን ፕሮግራም የጀመረው ከቢላል ኮሚኒኬሽን ጋር በመሆን ቢላል ኮሚኒኬሽን ከኢቤስ ጋር ባደረገው ስምምነት ኢቤስ ላይ እንዲሰራጭ ተስማምቶ ከዚያ ያንን ስራ ደግሞ የፕሮዳክሽን ስራን ለመስራት ጄይሉ ሀላፊነቱን ወሰደ እና የመጀመሪያው እስላማዊ የሆኑ ፕሮግራሞች ለመስራት ፈተና የገጠመን በዛን ወቅት ነበር ምናልባት በሽሩመር እዚህ መካከላችን አለ ከቢላል ኮሚኒኬሽን ስላማዊ የቴሌቪዥን ፕሮግራም በኢቤስ ለመጀመር የተለያዩ ውስታዞችን አማክረን ኩርቱ ህንፃ ላይ የውስታዝ አቡበከር አህመድ ቢሮ ነበር እዛ ተሰብስበን የተወሰኑ ሰዎችን ይዘን አማክር ናቸው እንጀምር ብለን በነገራችን ላይ ውስታዝ አቡበከር ዛሬ ይሄ ፕሮግራም እንዲሳካ ድጋፍ ካረገልን ሰዎች መካከል አንዱ ነው ዛሬ ምናልባት ላይ ሳካ ይችል ነበር ይሄ ፕሮግራም በተለያየ የችግር ምክንያት እና ትላንት ከትላንት ወዲያ ነው ፍቃድ አግኝተን ይሄን ፕሮግራም ማካሄድ ይቻል ነው እና ለዚህ ኡስታዝና አመሰግናለሁኝ እና ወደ 15 ወደ 10 አመት ወደ ኋላ ልወሰዳችሁና ይሄን ፕሮግራም ቢላል ለመጀመር አንድ ቦታ ተሰብስበን የቴሌቪዥን እስላማዊ ቴሌቪዥን ፕሮግራም እንጀምራለን ኢቤስ ላይ የሚል ጥያቄ ጠየቅን የተወሰኑ ሰዎችን አማከርን ግን ፍቃደኛ የሆነ ሰው አልነበረም እና እዚህ ኩኝ ኢንጂነር ተማም ነበር መሐመድ ሐሰን ነበር ነገር ግን ሌላ መድረክ ለምን አንሞክርም ብለን ሌላ መድረክ እንደገና ቄራ መስጂድ እዛ ተሰብስበን ብዙ ሰዎች ባሉበት እስላማዊ የቴሌቪዥን ፕሮግራም ለመስራት ፈልገናል ምን ታግዙናላችሁ ብለን ውስታዞች አሉ ትልልቅ ሰዎች አሉ ስለ ሚዲያም የተሻለ ግንዛቤ ያላቸው የምንላቸው ሰዎች ነበሩ ነገር ግን ፍቃደኛ የሚሆንልን ሰው አልነበረም እኛ ፕሮግራሙን እንስራ ግን እወቁት ግን አግዙን የሚል ሀሳብ ነበር የነበረን መስማማት አልቻልንም ፕሮግራም አያስፈልግም ተብሎ ተበትኖ ወጣ ቅድም ውስታዝ ሰይደን በዚህ ታሪክ ውስጥ ጉልህ ሚና አለ ያልኩት እየወጣን ያስታውስ ይሆናል ወደ 1 ሰላት አዛም ብሎ እየገባን እናንተ ለምን ዝንብላችሁ አትጀምሩም በቃ ሌላውን ቢካለ ዝንብላችሁ ጀምሩ ተባለ ያው ከነ በሽርጋ ተነጋግረን የመጀመሪያው እስላማዊ የቴሌቪዥን ፕሮግራም በኢቢኤስ አለት ጀመረ የመጀመሪያው ከዛ በፊት ህዝበ ሙስሊሙ የተለያዩ የዳዋ ፕሮግራሞችን የሚከታተለው በሲዲ በሌላ አማራጭ ነበር እና ያቺ ቀን ለህዝበ ሙስሊሙ የተለየች ቀን ነበረች ብዙ ሰው በዚህ መልኩ እስላማዊ የቴሌቪዥን ፕሮግራሞችን ማየት የሚችልበት እድል አልነበረም ጥሩ አጋጣሚ ፈጠረ ብዙ ሰው ተደሰተ አያስፈልግም ይሉ የነበሩ ውስታዞችም በኋላ እየተቀላቀሉ በኢቤስ እንደምታቁት እስከዛሬ ድረስ በኢቤስ ቴሌቪዥን ቢላል እሁድ ጠዋት እና ጁማ ከሰዓት እየተላለፈ ይገኛል ለዚህ ትልቁ ባለውለታ ኢቢኤስ ነው ማለት ይህንን ስራ እንድንሰራ በማድረጉም ጉልሚና አለው ሰይዳሊ ደግሞ አደፋፍሮ ለምን አትቀጥሉም በማለቱ ያቺን ቃል በመናገሩ ለእኛ እንደ ግሪን ላይት ተጠቀምን በጣም እናመሰግናለን ውስታዝ ልክ ነው ቢላል ሾ ሲዘጋጅ ከዩኒቨርሲቲ እንደወጣን አካባቢ ሂጃቤንም ብዙ በቃ ጣል እያደረግን በምንሄድበት ጊዜ ይጠራን ነበር ግን በጣም ብዙ እንዳነብ ያደረገኝ ፕሮግራም ነው ብዬ ምስክርነት መስጠት ይችላሉ ሴቶችና ዲን ምን ይመስላል ሌሎች ሃይማኖትና ኢስላም ስለ ሴቶች ኢንኮምፓሪዝን ምን ይመስላል እጅግ በጣም ብዙ የጻፍኳቸው ጽሁፎች አሉ በዛ ፕሮግራም ብቻ የተነሳ ማለት ነው አንድ እኔን በመቅረጹ በዛ መንገድ በሚሄዱ ከዛ በኋላ በምሰራቸው ሴቶች ላይ የሚሆን ትምህርት ቤቶች ላይ በምሰራቸው ፕሮግራሞች ላይ በማስተላልፈው ነገር ምን ያህል አጅር ያገኛሉ ብዬ ሳስብ ምክንያቱም እስላም የሚገርመው ይሄ በሰንሰለት የሚሄደው ማንም ሰው ጋር ክሬዲት የማይበላው ነገር በጣም ትልቅ ነገር አለው ብዬ ነው የማወስደው እና ለራሴ ያንን አዝራቸውን እቀናበታለሁ ምን ይላል አንድ ጸሐፊ አይ ቲንክ ፓኪስታናዊ ይመስለኛል ካልተሳሳት ሙሐመድ ፕሮዳክቲቭ ሙስሊም የሚል መጽሐፍ የጻፈ ነው አምሹር ብዙዎቻችሁ ታውቁታላችሁ ረስታችሁት ሊሆን ቃል ቻለ ምን ይላል ሶሻል ፕሮዳክቲቪቲ ብዬ የሚለው ይላል ማህበራዊ ምርታማነት ትርፋማነት ብዬ የምለው እናንተ ሁሉም ቦታ ላይ ደርሳችሁ ነግታችሁ ኮንትሪቢት ማዋጣታችሁ አይደለም ጥሩ ነው ያም ግን ለሁሉም መድረስ አትችሉ በተለያዩ ነገሮች እንገደባለን ስለዚህ ምን ይደረግ እናንተ የምትነኩት ሰው ምናልባት ሌላ ሀገር ሄዶ እናንተ የምትሰሩትን አይነት ስራ እንዲሰራ ሰፋ አርጎ እንዲያስብ ልቀቁት ነው የሚለው እኛ ነካው ነገር ሰፋ ሚዲያ ከዛ ውስጥ አንዱ ይመስለኛል ትንሽ ነገር ነክታችሁ ለማን ደረሳችሁ እንኳ ሳታቁ የሚደርስበት እኔ እንደ ማህበረሰብ ያለብን ክፍተት ብዙ ነው ብዬ አልሐምዱሊላህ ብዙ ነገራችን ጥሩ ነው ቅድም የተነሱ ስጋቶች አሉ እኔ አያሰጉኝም ጄይሉን ፓርቲኩላር ጄሉ ሚዲያ እና ኮሙኒኬሽን እንደኔ አምስት አመት ትልቅ ኤክስፒሪየንስ ነው አንድ ትልቅ የሆነ ተጨማሪ ሚዲያ ነው በአገር አቀፍ ደረጃም ካሉን ሚዲያዎች ማለት ነው እንደ ሀገርም ትንሽ መጨመር ሁኔታ አለ ሚዲያ ብዛት ነገር ግን አሁንም ቢሆን በጣም በጣም ገና ነው ከብዙ ሀገራት ጋር ሲነጻጸር ማለት ነው ስለዚህ አንድ ተጨማሪ ሚዲያ ነው ተጨማሪነት የሚለው ነገር በራሱ ብዙ ኢምፕሊኬሽን ስላለው ማለት ነው እንደዚሁ አንድ አማራጭ ሚዲያ ነው የሚል እምነት አለኝ ሁሉም ሚዲያ አንድና አንድ ወጥ አንድ አይነት እንዲሆን አይጠበቅምና በተቻለ መጠን ዜጎች አማራጭ እና ብዙ ሚዲያዎች ሊኖሯቸው ይገባል ይባላል ከምንም በላይ ግን ወቅቱ ብዙዎች የማያስተውሉት ግን ትልቅ ቢዝነስ ነው ሚዲያ ማለት በዚህ ጉዞ ውስጥ ሌላ የማረሳው ሰው ኡስታዝ በድሮ ሁሴን ነው ዛሬ የለም በተለያየ ችግር ምክንያት ሊመጣ አልቻለም ኡስታዝ በድሩ የመጀመሪያውን የቢላል ፕሮግራም የሰራው እሱ ነው እና አንድ ፕሮግራም ብሰራለን ብዬ ስጠቀው ያለምንም አቅማማት በማታ ባለቤቱ ፎዚያ ትምጣት ትምጣ እልግጠኛ አደለውም ዶክተር ፎዚያ እሷ ያኔ ተማሪ ነች እሷ እዛው ቁጭላ ያጠናች እሱ ውስጥ እየተቀረጸ እስከ ምሽቱ ሶስት ሰዓት አራት ሰዓት የመጀመሪያውን ፕሮግራም ስለ ሀጅ ይመስለኛል የተላለፈው በኢቤስ የእሱ ፕሮግራም ነው እሱም ለዚህ ስራ ከፍተኛ አስተዋጽኦ አለው የእነሱ ወደ ሚዲያው መምጣት ሌላው እየተከተለ አሁን ላለበት ደረጃ ከፍተኛ አስተዋጽኦ አበርክቷል ጄሉ አስራ አምስት ዓመት ኤግዚስት ማድረግ እንደ ሚዲያ ሚዲያ በነገራችን ላይ ገንዘብ የሚያመጣ ነው ምንም ጥርጥር የለውም። ነገር ግን ሚዲያ ደግሞ አክሳሪም ነው እንደዚህ ካልተረዳ በጣም ስለዚህ ያንን ጫና ተቋቁሞ ራሱ 15 ዓመት መዘግየት ሌላው ዘረፋው ምናምን ሲካተትማ በቃ ኤክስትራኦርዲናሪ ነው ስለዚህ ይሄንን ስራ ለ አምስት ዓመት መስራት በራሱ ቁም ነገረኝነትና ስኬት ነው ባይነኝ እኔ ሁለተኛ ሚዲያ ቅድም በተለያየ መንገድ ተጠቅሷል እኔ ሚዲያ እንደ አንድ ሰው በወስደው ሚዲያ ማለት አንድ ማህበረሰብ ውስጥ ለግለሰብ አፍ ካለ ለማህበረሰብ ሚዲያ አለ አንድ ሰው የማይናገር ከሆነ ምንድን ነው በሽተኛ ነው አይደል የማይናገር ከሆነ በሽተኛ አይደለም ስለዚህ የመናገር በሽታ ያለበት አንድ ማህበረሰብ ሚዲያ የለውም ማለት በሽተኛ ነው ማለት ነው እ መናገር አይችልም ማለት ነው ልክ ጆሮ አይን ምናምን እንደሚሰራ በሙሉ አፍ ያስፈልገዋል መናገር ያስፈልገዋል የሚፈልገውን ነገር መናገር ስለዚህ እንደ ማህበረሰብ ሚዲያ ከሌለን እምናወራበት ምላስና አፍ የለንም ምላሳችን ተቆርጧል ማለት ነው ጤነኛ ሰው አይደለም እንትነን ማለት ነው አካለስ እንኩላነን ማለት ነው ስለዚህ ከሚዲያ ለመውጣት የምናደርገው ጥረት ጤንነታችንን እንደ ማህበረሰብ የመጠበቅ አንዱን የአካላችንን ኦርጋናችንን የማስቀጠል ሂደር ስለሆነ ይሄንን ደግሞ ከዛ በኋላ ደግሞ ሚዲያው ደሞ አፍ ካለን በኋላ ደግሞ ያ አፍ ትክክለኛ የሆነ ጤነኛ የሆነ እንዲሆን ደሞ ማድረግ ማጠናከር እውቀት እንዲኖረው ማድረግ የሚነገረው ነገር የሚናገረው ነገር እንዲሰማ ማድረግ ያ ሚዲያ ከገንዘብ ጋር የተያያዘ ነው ገንዘብም ያመጣል ከገንዘብ ጋር የተያያዘ ነው ስለዚህ እኔ ብዙ ስለ ገንዘብ በጣም ከማላቀው ነገር አንዱ ስለ ገንዘብ ነው ብዙ አላቅም ግን ስለ ገንዘብ የሚያውቁ ሰዎች ይናገራሉ ዋናው ነገር ግን በሶሳይቲ ላይ በማህበረሰብ ላይ በኢኮኖሚ በፖለቲካ ላይ ተሳትፎ ከፈለግን እንድንሰማ ከፈለግን ምላስ ከፈለግን አድራሻው ሚዲያ ነው ስለዚህ ያንን ሚዲያ ለማጠናከር ለጀሉ ለጀማል አህመድ ወይም ደግሞ ለማንም ለጀሉ ሰራተኛ አይደለም ምን ለራሳችን እንደ ሙስሊም እዚች ሀገር ውስጥ ኤግዚስት ማድረግ ከፈለግን ይሄን ሚዲያ ብቻ ሳይሆን ሁሉንም ሚዲያዎች የማጠናከር ሀላፊነት አለብን እላለሁ አመሰግናለሁ አላሁ አክበር አላሁ አክበር አላሁ አክበር እናመሰግናለን እናመሰግናለን ተመልካቾቻችን ሚዲያውን የበለጠ ለማጠናከርና ተደራሽነቱን ወቅቱን የጠበቀ መረጃ ለህዝብ ለማድረግ ጄሉ ቲቪ የአክሲዮን ሽያጭ 7ፐርሰንት ለህዝብ አቅርቧል የአንድ አክሲዮን ዋጋ አንድ ሽብር ሲሆን 2 አክሲዮን 20 ሽብር አባል ሲያደርግ የመስራችነት አባል ለመሆን ደግሞ 200 አክሲዮን በ200 ሽብር መግዛት ይጠበቅበታል ማለት ነው 30 ፐርሰንቱ የጄሉ ሚዲያ የአክሲዮን ድርሻ ይሆናል ተብሏል በድጋሜ ለማህበረሰባችን መረጃ ለማድረስ እያደረግን ያለነው ጥረትና ትጋት የጄይሉ ሚዲያ ቤተሰቦች ለሰጣችውን ሀሳብ አስተያየት ደግሞ ከልብ ነው የምናመሰግነው ያው አክሲዮኑ በመግዛት ደግሞ ቤተሰብ እንድትሆኑን በዚው አጋጣሚ ለማስታወስ እንወዳለን ወደ ቀጣዩ መረጃችን ነው የምናመራው ፈቲያኗር ናት ይህንን ጉዳይ አዘጋጀችው መስድና ኢስላምን የተመለከተ ዘገባ ነው እንደሚከተሉ ይቀርባል ከሰሙኑ በሀገራችን የዘመቻ ፈረሳ በቤቶችና በመስጅዶች ላይ ከተስተዋለ ሰነባብቷል መስጅድ የአላህ ቤት ከመሆኑ ባሻገር ለሙስሊሙ ማህበረሰብ መሸሸጊያ መጠጊያ ራሱን የሚመለከትበት መሆኑ እሙን ነው መስጅድ መስገጃ ብቻ አይደለም መስጅዶች የህዝባቸውን ሃይማኖታዊ ማህበራዊና ኢኮኖሚያዊ እድገቱንና ደህንነቱን ሊጠብቁ የሚችሉ የሀገሪቱን የልማትና የሰላም እድገትን አሁን ካለው ሁኔታ በበለጠ ሊያግዙ የሚቻልባቸው ስፍራዎች ናቸው እስኪ መስጅድ ለኢስላም ምንድን ነው ብለን ለኡስታዝ አብድል ሀኪም ሀጂ ሁሴን በዳሶ ጠየቅ ናቸው መስጂድ ማለት በእስላም ሁሉ ነገር ነው መስጅድ የመሰብሰባ አዳራሹ መስጅድ የኢኮኖሚ የፖለቲካ ና የማህበራዊ ጉዳዩን የሚከውንበት የሚማከርበት ቦታ ነው መስጂድ ትልቅ ቦታ እንዳለው ረሱል አለ ሰላት ሰላም ከመካ ወደ መዲዳ በተሰደዱ ሰአት የራሳቸውን መኖሪያ ቤት ሳይገነቡ መስጂድ ነው የገነቡት ሌላ ምንም ነገር ሳያደርጉ ቅድሚያ የሰሩት መስጂድን ነው መስጂድ አልቁባ የሚባል የመጀመሪያ የገነቡት መስጂድ አለ ከዛ በኋላ አሁን ያለውን መስጂድ ነበዊ የረሱል ስላት ሰላም መቀመጫ የነበረውን መስጊድ ነው ከዛ በኋላ የገነቡት ሁለቱም ቦታ ላይ ቅድሚያ የሰሩት መስጂድ ግንባታ ነው። ይህምን ምንን ያሳይናል መስጂድ ከራስ ቤት በፊት ከመኖሪያ ቤት በፊት ለአንድ ሙስሊም አስፈላጊ እንደሆነ ከዚህ እንረዳለን አንድ ሰው መኖሪያ ቤት ሊገዛ ሲፈልግ ለመስጅድ ቅርብ ነው ወይ ምን ያህል ከመስጊድ ይርቃል ብሎ ነው የሚያየው ሙስሊም ሰው ኢማን ያለው ሰው ማለት ነው ሲከራይ ቤት ሲከራይ ለመስጊድ ቅርብ ነው ወይ ምን ያህል ቅርብ ነው አምስት ወቃት ሰላት መስጊድ ለመመላለስ ያስችለኛሉ ያ ቤት ብሎ ነው የሚያየው እና መስጅድ ህይወታችን ነው ለሙስሊሞች ህይወታችን ነው ማለት እንችላለን ባጭሩ በሌላ በኩል ሀገራችን ኢትዮጵያ በአፍሪካ የመጀመሪያው መስጅድ ያለባት ሀገር እንደመሆኗ ያንን ታሪክ አስቀጥሎ ለመሄድ ግን ተስኗታል መስጅድ ማለት የአላህ ቤት ነው መስጅድ ደግሞ የሚገነባው ሙኡሚን ነው ያሉት መምህር በድሩ መስጅድ ማለት የሙኡሚኖች ቀልብ የምታርፍበት እርጋታ የሚገኝበት ቦታ መሆኑን አንስተዋል መስጅድ ደግሞ ትልቁ ዋናው የሚደረግበት አላህን የምናመልክበት ነው ትልቁ ታርጌቱ ማለት ነው ዋና መሳጅድ ላ ፈላተድ አላ አሀዳ ነው መስጂድ ማለት የሙእሚኖች ቀልብ እርጋታ የምታገኝበት የምታርፍበት አሁን ለምሳሌ ሌሎች ሰዎች መዝናናት ሲፈልጉ የሌላ ሌላ ሌላ ቦታ ነው የሚሄዱት ነቢዩ ግን ስለ ላሁ ወሰለም ብላለን ያዘዙት ምንድን ነው አቦሂድና አዛን አውጣ ነፍሳችን እናሳርፍ ነው መስጂድ ማለት ነፍሳችንን የምናሳርፍበት ነፍሳችን እርጋታ የምታገኝበት ሙስሊሞች የሚገናኙበት የሚሰባሰቡበት የሚረዳዱበት ሀገርን የምርድበት የሀገር ሁኔታም የሀገር ኢኮኖሚም ራሱ እንዲያድግ ጥሪ የሚተላለፍበት መስጂድ ማለት የአላህ ቤት ነው መስጂድ ማለት ልጆቻችን የሚማሩበት በስንግ ምግባር የሚቀረጹበት ልጆቻችን አልባሌ ቦታ እንዳይውሉና ጥሩ ዜጋ እንዲሆኑ የሚፈራበት የሚማሩበት ትልቁ ተቋማችን ነው መስጅድ ማለት መስጂድ ማለት በአጠቃላይ ለሙስሊሙ ህልውና ነው ለአላህ ደግሞ ቤቱ ነው አላህን የምናመልክበት ለአላ ስጁድ የምናደርግበት ነው ሙስሊም ለማንኛውም ለየትኛውም አካል ግንባሩ መሬት አያስነካም ነገር ግን ለአላህ ስብን ወተላ ለፈጠረው ፈጣሪው አምላክ ስጁድ የሚያደርግበት ትልቁ ቦታ መስጅድ ነው መስጅድ ሙሉ በሙሉ ለሙስሊሙ ህልውና ነው ማለት ይችላለሁ ሙስሊሙ ኡማ መስጅድ ለመገንባት የሚከፍለው ዋጋ እስከ መስዋዕትነት ድረስ ነው አሁን ባለንበት ወቅት ግን መስጅዶች ተዋርደው ማህበረሰቡ ተዋርዶ በየቦታው እየፈረሱ ይገኛሉ መስጅዶች ሙስሊሙ ማህበረሰብ በራሱ ርብርብ እንደሚሰራቸውም ሊታወቅ ይገባል እንላለን የተወደዳችሁ ተመልካቾቻችን ለዕለቱ ይዘንላቸው የቀረብናቸው ጉዳዮች እነዚህን ይመስላሉ አብራችሁን ስለቆያችሁ ከልብ እናመሰግናለን በሌላ ጊዜ በሌላ መረጃ ወደ እናንተ የምንመጣ ነው የሚሆነው አብራችሁን ስለቆያችሁ በድጋሜ ከልብ ነው የምናመሰግነው ከመረጃዎቹ ጋር አብራችሁ ቆይታ ያደረግኩት ደግሞ እኔ ሙሐመድ ንጉስ አብዱ ነበርኩኝ ወሰላሙ አሌይኩም ወረመቱላ ወበረካቱ።